ትውልደቱ ዳግማዊ መስከረም 30 ጊዮን መጽሔት ቅጽ 3 ቁጥር 152 መስከረም 2014 ዓመተ ምህረት ጸሐፊ ታሪኩ ሰይፉ አትላንታ ለህክምና እንደሚገኙ የሚነገርላቸው እውቁ ፖለቲከኛ ልደቱ አያሌው በሐኪም ምክር ለመራቅ ተገድጃለሁ ሲል ወደ ከረሙት ፖለቲካ ዳግም ተመልሰዋል። መስከረም 1 ቀን 2014 ዓመተ ምህረት ብልጽግና ሆይ እጅ ከምን በሚል ርዕስ 6 ያህል ገጾች ያሉት ጽሑፍ በማህበራዊ የትስስር ገጻቸው መልቀቃቸውን ተከትሎም መነጋገሪያ ሆነዋል። የሽግግር መንግስት ውጥናቸው ተጋሪ የሆኑት አቶ ያሬድ ጥበቡም ልደቱ ለአዲስ ዓመት የሰጠን ብርቅ ስጦታ ሲሉም ጽሑፉን አሞካሽተውታል። አቶ ልደቱ የዚህ ዘለግ ያለ መጣጥፋቸው ማዕከላዊ ጭብጥ ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያን ለመምራት ብቃት ስለሚጎድላቸው በሌላ ሰው ይተኩ የሚል ሲሆን፣ ከሐሳቡ በላይ ሐሳቡን ስሙር ለማድረግ የመረጡት አካል ደግሞ ያስደነግጣል። ብልጽግናም ብልጽግና ፓርቲ ከመስከረም 25 በፊት ጠቅላላ ጉባኤውን ጠርቶ ጠቅላይ ሚኒስትሩን በሌላ በመተካት ታሪካዊ ኃላፊነቱን እንዲወጣም አቶ ልደቱ አጽንኦት ሰጥተው ያሳስባሉ። ኢትዮጵያ ዘንጥልጥሏ እንዲወጣ በአሳቻ ሰዓት ጠብቆ እንዲህ ያለ ሰይፍ እንደማቀበል ያለ ምን ክህደት ይኖር ይሆን? ይህን ያልኩት እንበለ ምክንያት አይደለም። አቶ ልደቱ የኢትዮጵያን ነባር ማህበረ ፖለቲካዊ ቅራኔ የመረዳትም ሆነ የመበለት ችግር እንደሌለባቸው ጠንቅቅ ያውቃለሁ። ሌላው ቀርቶ ከኢህአዴግ ፍርሰት በኋላም የየክልሎቹን ገዢ ፓርቲዎች አዋህዶም ብልጽግና በሚል የተፈጠረው ፓርቲ ምን ያህል ፖለቲካዊ መሻታቸው የማይታረቅ የሚመስሉ ግለሰቦችን ከተራባል እስከ ከፍተኛ አመራር እንዳጨቀም አይጠፋቸውም። ንዑስ ማንነት ላይ የተቸነከረው የ30 ዓመቱ ፖለቲካ ኢትዮጵያን ምን ያህል ባለቤት አልባ ያደረገ ልቅና ፖለቲከኛ እንደፈጠረም አቶ ልደቱ ከቶ አይዘነጉትም። በአናቱም ብልጽግና ገና ተሰርቶ ያላለቀ ድርጅት እንደመሆኑ መጠን ዛሬም ህብረ ብሔራዊ በሚባል የፖለቲካ ድርጅት ውስጥ ተሰልፈው የኔ ለሚሉት አካባቢ ጥብቅና በመቆም ልክፍት ያልወጡ ሺዎች መኖራቸውን ከማንም ባልተሰወረ ሁኔታም አቶ ልደቱ የዘጠኙን ክልሎች ገዢ ድርጅቶች ውድ የሆነውን ብልጽግና ጠቅላላ ጉባኤ ያካሂዶ የኢትዮጵያን ታሪካዊና ነባራዊ ቅራኔዎች መፍታት የሚችል መሪ ያዋልድ ማለታቸው ምን ያህል በቄሳራዊ መርዝ የተለወሰ ስብዕና እንዳላቸው ግልጽ አድርጓል። እዚህ ጋር ግን አንድ ነጥብ ልብ እንዲባል ፈልጋለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከሁለት ዓመት በፊት ገልጸውት እንደነበረው ኢትዮጵያ ማህፀነ ለምለም ናት። የኢትዮጵያ ችግር በአብይ በትረ መንግስትና ውቃቢ ብቻ አይፈታም። ነገር ግን በምንም መመዘኛ ብልጽግና ፓርቲ አሁን ባለው መልክና ቁመናም አዲስ ጠቅላይ ሚኒስትር ከሚለው ሐሳብ ይልቅ ያለመታከት የተጮኸበት የሽግግር መንግስት ጥያቄ ተኳኩሎ ቢቀርብ የፖለቲካ ደርዝ ሊኖረው ይችላል። አቶ ልደቱ በዚህ ጽሑፋቸው ከምንም በላይ ኢትዮጵያ አሁን ላይ ለገባችበት ችግር ምክንያት የሆነውን ነጥብ ለማባባስ የሞከሩበት አግባብ እጅግ አስተዛዛቢ ነው። ደጋግመው ጦርነቱን አቁሞ ወደ ሰላማዊ ድርድር ሂደት መግባት አማራጭ አልባ ምርጫ መሆኑን የመግለጻቸውን ያህል ለዚህ ሁሉ ምስቅልቅል ህወሓት መራሹ ኃይል እንደሆነ በጭራሽ ሊገልጹት አልወደዱም። መንግስት በተናጠል ተኩስ አቁሞ ትግራይ ለቆ ከወጣ በኋላም የድርጅቱ ጠመንጃ ነካሽ ባህሪ አማራና አፋር ክልሎች ድረስ አክለፍልፎ ለበርካታ 10 ሺዎች መቀጠፍ ምክንያት እንደሆነም ለአፍታም ማስረዳት አልፈለጉም። እጅግ የሚያስገርመው የአቶ ልደቱ አቋም ግን ይህ አይደለም። ኢህአዴግ ውስጣዊ አንድነቱን በመቀጠል የጀመረውን የለውጥ ሂደት ውጤታማ ማድረግ ችሎ ቢሆን ኖሮ አሁን የተፈጠረው ችግር ባልተፈጠረ ነበር ማለታቸው ነው። ይህ ለህወሓት ብቻ ስሱ የሆነ አቋም በትንሹ አንድ ወሳኝ ቁም ነገርን መርሳቱ ያሳዝናል። በኢህአዴግ ውስጥ ህወሓት ከተባለው ድርጅት ውጭ ሶስቱ እህት ድርጅቶችም ሆኑ ሌሎች አጋር የተባሉ ድርጅቶችም ውስጣዊ አንድነታቸውን ጠብቀው ወደ ህብረ ብሔራዊ ፓርቲነት እስከ ማደግ መድረሳቸው ለአቶ ልደቱ ለምን ትርጉም እንዳጣ፣ በናቱም የትኛውም ድርጅት እኩልነት የበታችነት ሆኖበት አብሮ መቀጠልን ከምርጫው ዝርዝር እንዳወጣ በግልጽ በታየበት ሁኔታ ለውጡ
ጀመረ የሚባለው የህዋትን ነባር ኢፍትሃዊ አሰራሮችና ጥቅሞችን አስጠብቆ መጓዝ ሲቻል ብቻ ነው ለማለት መቃጣቱ ለኢትዮጵያና ለኢትዮጵያውያን ደንበኛ ስድብና ንቀትም ነው። ያቶልደቱ አያሌው ኢትዮጵያ ለዛሬው ጥንቅት የመዳረጓ ማክኒው ተብሎ የተጠቀሰው ነጥብ በራሱ ምን ያህል ባይናችን አይተን በተግባር ኖረን ያረጋገጥነውን እውነት ፈጽሞ የሸመጠጠ እንደሆነ በሚከተለው አንቀጽ ማረጋገጥ ይቻላል። አገሪቱ ወደዚህ አይነት ሁለንተናዊ ጥልቅ ውድቀት ውስጥ ለምን እንደገባች በሂደት እየተጠራቀሙ የመጡ በርካታ ተደማሪ ምክንያቶችን መጠቃቀስ የሚቻል ቢሆንም ጠቅላይ ሚኒስትር ዶክተር አብይ አህመድ እንደ አንድ ራሱን ከፓርቲና ከመንግስት ሚና በላይ አግዝፎ የማይ መሪ ላለፉት 3 አመታት ያሳዩት ያመራር ድክመት ያንበሳውን ድርሻ የሚያስወስዳቸው ነው ሲል ጽሑፉ ያጋራል። እዚህ ጋር በሂደት እየተጠራቀሙ የመጡ በርካታ ተደማሪ ምክንያቶች የሚለውን ሀረግ ማጤን ያስፈልጋል። ይህ ሀረግ ምን ያህል ኢትዮጵያ የኢትዮጵያውያን ከመሆን ያጎደላትን ህግና መዋቅር ሰራሽ አደጋ አገሪቷ ላይ በመዘንጠፍ ረገድ የ27 አመት የህወሓት አገዛዝ የነበረው ሚና እጅግ እንዳቀለለው መታዘብ ይቻላል። ህወሓት መራሹ ስብስብ ገና የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት በትረ ስልጣኑን መጨበጡን ተከትሎም አፍራሽ ፕሮፓጋንዳዎችን እና የጦርነት ነጋሪቶችን ከመጎሰም ተሻግሮ በመቶ ሺዎች የሚቆጠር ሰራዊት ማሰልጠን ስራዬ ብሎ መያያዙን ምስክር ሆኖ ለታዘበ ትውልድ ጠቅላይ ሚኒስትር ዶክተር አብይ አህመድ ላለፉት 3 አመታት ያሳዩት የአመራር ድክመት ያንበሳውን ድርሻ የሚያስወስዳቸው ነው የሚል የድፍረት ድምዳሜ ላይ መድረሱ ራስን ከማዋረድ ፈቅ የሚል ጥቅም አይገኝበትም። ህወሓት እድሜ ዘመኑን ከኢትዮጵያ አንድነት ኃይሎች፣ ከአማራ ህዝብ እንዲሁም ከኤርትራ መንግስት ጋር የማይፈታ ጠብ ውስጥ የከተተው የብቸኛ አድራጊ ፈጣሪነት ባህሪው እንዴት ሊገራ እንደሚችል ምናልባትም ከአቶ ልደቱ ውጪ ሊያውቅ የሚችል የጠፋ እስኪመስለን ድረስ በዚህ ልክ ኢትዮጵያ በአንድ እብሪተኛ ድርጅት የገባችበትን ችግር ወደ ሌላ ኃይል ለማሸከም መሞከር እብደት ካልሆነ ሌላ ስም ሊገኝለት አይችልም። አቶ ልደቱ አያሌው ችግራችንን በብዙ መጠን ከጊዜ ወደ ጊዜ እያባባሱ የመጡትን ዶክተር አብይን በብልጽግና ጠቅላላ ጉባኤ በኩል ከስልጣን ማውረድ ፍቱን መፍትሄ እንደሆነ በነገሩን በዚህ ጽሑፋቸው ፓርቲው በህዝቡ በተቀናቃኝ ኃይሎችና በዓለም አቀፉ ህብረተሰብ ዘንድ የተሻለ ቅቡልነትን አግኝቶ እድሜውን ማራዘም የሚችለውም ቢያንስ ይህንኑ አዲስና የተሻለ መሪ የመምረጥ ኃላፊነቱን በአግባቡ መወጣት ሲችል ነው ማለታቸው ደግሞ ምን ያህል የፕሮጀክት ባስማ ወይም ሲቶኤፍሲ ውጥን ግቡን ይመታ ዘንድ ያለመታከት እየጣሩ እንደሆነ ቁልጭ አድርጎ የሚያስረዳ ነው። ለዚህ አስረጅ የሚሆነን በርካታ ነጥቦችን ማንሳት እንችላለን። ከነዚህም መካከል ሚካኤል ሩቢን የተባለው እውቅ ምዕራባዊ ጸሐፊ በፈረንጆቹ የካቲት 2021 ናሽናል ኢንተረስት በተባለው ሚዲያ አብይ አህመድ የመጀመሪያው የኖቤል ተሸላሚ በዓለም አቀፉ የወንጀል ፍርድ ቤት በሚል ርዕስ ባሳተመው ጽሑፍ ጠቅላይ ሚኒስትር ዶክተር አብይ አህመድ የጦር ወንጀል ክስ እንዲመሰረትበት ግልጽ ጥሪ ማቅረቡ የተለያዩ ዓለም አቀፍ ሚዲያዎችና የህወሓት ደጋፊዎችም ጠቅላይ ሚኒስትሩ በጦር ወንጀል ለፍርድ ይቅረቡ የሚሉ መልእክቶችን በስፋት ሲያስተጋቡ መቆየታቸው አስረጆች ሆናሉ። የአሜሪካ መንግስት ለዚህ እንዲረዳው ጠቅላይ ሚኒስትሩን ጨምሮ በከፍተኛ የመንግስት ባለስልጣናት ላይ የቪዛ እገዳ መጣሉም አይዘነጋም። አሁን ደግሞ በሀገረ ዩናይትድ ስቴትስ አትላንታ ከተማ የሚገኙት አቶ ልደቱ አያሌው ይህ ውጥን ይሰምር ዘንድ ብልጽግና ጠቅላይ ሚኒስተሩን ከስልጣን እንዲያስነሳቸው ምክረ ሐሳባቸውን አቅርበዋል። ነገራችንን ጠቅለል ስናደርገው አቶ ልደቱ ከመስከረም 25 2014 ዓ.ም በፊት መወሰድ አለበት ያሉት እርምጃም ከአንድ ዓመት በፊት ከመስከረም 30 ቀን 2013 ዓ.ም በኋላም ጠቅላይ ሚኒስተሩ ስልጣን የላቸውም ብለው ከአቶ ጀዋር መሐመድ ጋር በአደባባይ ካወጁት ጋር አንዳችም የይዘትም የግብዓትም ሆነ የኢላማም ልዩነት የለውም። ጩኸቱ ፍላጎቱና ዓላማው ለሀገር የማይበጅ የሚሆነውም ለዚህ ነው። ያለ ጥርጥር ግን ኢትዮጵያ እንዳምናው መስከረም 30 ሁሉ የዘንድሮውንም መስከረም 30 ከመሻገር የሚያቆማት አይኖርም። ሰላም ለሀገራችን። ጸሐፊ ሰይፉ ታሪኩ። ጊዮን መጽሔት ቅጽ 3 ቁጥር 152 መስከረም 2014 ዓ.ም።